ጉራጌ ክልል ለመሆን ምን ያንሰዋል ጎበዝ? ምን ያንሰዋል? ቆይ ማለት እንደ ሲዳማዎች ሌሎች በክልሉ የሚኖሩ ተወላጆችን የላቤር ተወላጆችን ማፈናቀል መገደል አለበት? ፎቅ ማቃጠል አለበት? ለምንድን ነው መንግስት የጉራጌን ጥያቄ የማይመልስለት? እንዴ ጉራጌ እኮ ኢትዮጵያን የሚወድ ህዝብ ነው። ለኢትዮጵያ ብዙ ጀግኖችን ያበረከተ ህዝብ ነው። የራሱ ቋንቋ አለው። የራሱ ግዛት መሬት፣ በቂ መሬት አለው። የራሱ ማንነት ያለው ህዝብ ነው። የአስተዳደርም የባህልም የእምነትም መሰረት ያለው ህዝብ ነው። ምን ይጎለዋል? ጉራጌ ከጋምቤላ በምን ያንሳል ክልል ለመሆን? ጉራጌ ከአማራው በምን ያንሳል? ጉራጌው ከኦሮሞ በምን ነው የሚያንሱ? ከትግሬው በምን? ከሀረሪ ጉራጌው በምን ያንሳል? ለምንድን ነው መንግስት ጥያቄያቸውን መመለስላቸው? ይህ ተገቢ አይደለም። ጥያቄያቸውን መመለስ አለበት። ምናልባት እንደሌላው እንግዲህ እንዲረብሹ እንዲያመፁ ተፈልጎ ከሆነ አቅም አሁንም ምንድን ነው የስራ ማቆም አድማ ምናምን ጀምረው መንገዶች ተዘግተው ይቻለሁ። ይህ ትሬንድ መለመድ የለበትም። ሁሌ ወይ ህገ መንግስቱን መቀየር ነው አይደል? ህገ መንግስቱ ምንድን ነው? ማንኛውም ብሔር ራሱን በራሱ ማስተዳደር ይችላል ይላል። ወይ ህገ መንግስቱ ማሻሻለው ሁሉም ብሔር ራሱ ማስተዳደር ይችላል ካለ በኋላ ጉራጌን ብሔር ነው የራስ ላስተዳደር አችልም ምን ማለት ነው? ወይ ህጉን መቀየር ነው ይሄ። እኔ እንደ አንድ ሰው እንደ አንድ የአማራ ልጅ የጉራጌ ጥያቄ ቢመለስለት መልካም ነው ብዬ አምናለሁ። ጉራጌ ሀገሩን የሚወድ ህዝብ ነው። ምንድን ልገንጠል አለ? ምን አለ? ሌሎች ይውጡልኛል አለ? ምንድን ነው? በህገ መንግስት ተደንጓል። ህገ መንግስቱ ላይ ያለ ክልል ነው ያለው። በእኔ ባለሁበት በቅርባ ላይ ከተማ በወልቂጤ ልመራ ለምንድን አዋሳ ድረስ ይሄዳለሁ ነው ያለው። ምን አይ ቲንክ ኢትስ ፌር ኮስችን። ያ ተገቢ ጥያቄ ነው ያነሳው። ሁሌ ጥያቄ እንደዚህ አይነት የአስተዳደር የወሰን ጥያቄ በሚነሳ ጊዜ ሁሌ የሆነ ብጥብጥ እንዲነሳ ማስለመድ የለበትም መንግስት። ይህ ትሬንድ መቀጠል የለበትም። በቃ በጨዋ ያቀረበ እንዲያውም መበረታታት ነው ያለበት። ሌሎችም ክልል መሆን የሚፈልጉ ካሉ ጥያቄያቸውን በሰላማዊ መንገድ ቢያቀርቡ በሰላማዊ መንገድ ሊመለስላቸው እንደሚችል ትምህርት ከዚህ ለሌሎችም መሰጠት ነው ያለበት እንጂ እኔ እንደ አንድ ሰው እንደ አንድ አማራ እኔ የሚሰማኝ ጉራጌ አገር ወዳድ ህዝብ ነው። ጥያቄ ቢመለስለት ተገቢ ነው ብዬ ነው የማምነው። እና ጥያቄ ቢመለስለት ነው ጉራጌ